ባለፈው ጊዜ ይሄንን አይተም አሳይቻችሁ ነበር the Zhiyun Smooth 4 Pro አሪፍ ነው ግን unfortunately ባለፈው ጊዜ እንዳሳያችሁ የሚቀበለው is just smartphone so ዛሬ በጣም ለረጅም ጊዜ ስፈልገው የነበረው Zhiyun Crane M2 እናያለን ማለት ነው በጣም የሚገርም ነገር ነው so ካርቶኑ ይሄን ይመስላል እንደምታዩት እና ስማርትፎን ካሜራ mirrorless ካሜራ ማለት ነው which is like ይሄንኛው ቪዲዮ ላይ ካርዱ ላይ ያስቀምጥኩላችሁ የሶኒ ZV-1 ሁሉም ቪዲዮዎችን መቀርጽበት ካሜራ አይነት ማለት ነው ከዛ ውጪም አክሽን ካሜራዎች እንደነ GoPro አይነት ይቀበላል እዚህ ጋር እሱን ነው የሚያሳያችሁ so እንክፈተውና let's see እንዴት እንደሚመጣ ከዚሁን አንድ ሞዴላቸው ነገር ይሄንን ሃርድ ቦክስ ይሰጣሉ so ኢኩዊፕመንቱን ቦርሳችሁ ውስጥ አርጋችሁ ተከታላችሁ ምንም አይነት ዳሜጅ አይደርሰውም አብሮም እንደሚመጣል እስቲ okay so we have a booklet right ከዛ በኋላ let's see ይሄ obviously charging cable and also firmware update ማድረግ ሲፈልግ በዚህ ነው የሚደረገው and then ደግሞ we have the device itself locking pinoች አሉት LED screen አለው እዚህ ጋር control knob እንደ joystick አለች እዚህ ጋር ዙም ማድረጊያ ካሜራውን ማዘዣ አለው ትሪገር አለው ፓኑን ለማስተካከል እዚህ ጋር ሎክ እና አንሎክ አለው የዚህ so አሁን ሎክ አድርጓል ከዛ በኋላ we have our balancing system ሲስተሞች አሉ እንደዚህ የሚመጣው ቴስት ቪዲዮ ማሳያችኋለሁ with and without gimbal ልዩነቱን እንድታውቁት ማለት ነው put this aside ይሄ የካሜራ ማውንቲንግ ፕሌት ነው obviously screw device አለው እንዳጠፋ I'm going to keep it there strapም አለው so I'm guessing የሆነ አታች ማድረጊያ እዚህ ጋር አታች ማድረጊያ ቦታ አለው እዚህ ጋር and then we have ትንሽዬ ብረት or carbon fiber አይነት አለች እዚህ ጋር እዚህ አታች የምትደረግ so extra length ትሰጣለች and also ካሜራው ባላንስ መደረግ ስላለበት ባላንስ ስናደርገው ማስቀመጫም አለው ማለት ነው ከዛ ወዲህ ደግሞ ፎን ክሊፕ ይሄ እንዴት አታች እንደሚያደርግ እናያለን okay so I think this attaches through here ከዛ ላይ ስክሩ ትገባለች ይሄ ስልክ መያዣም ይሆናል ይሄ ብረት ነው ሃንድሉ ብቻ ፕላስቲክ ነው so ቴስት አውት ቪዲዮ ማየት የምትፈልጉ ከሆነ ኤንድ ስክሪኑ ላይ አሁን የምታዩትን ቪዲዮ ክሊክ አድርጋችሁ እሱን ተመልከቱ